አልሳጀን ወደ ላይ አሜን ወይ ይችላል የእግዚአብሔር እዩ ወይ አባቴ እሺ ዝም ብለህ ሶስቴ እንዴ ተራመደስ ወደዚህ በዛው ተራመደስ ዛሬ ክብር ያገኛቸዋል አሜን ይሁን እዩ ወይ አባቴ ዛሬ ላንተን ጭምር የክብር ቀን ነው አሜን እኔ የማየው ጉዳይ ልንገርህ አአ ይሁን ድንኳን ነው ያለው አዎ ከድንኳን ሰው ሾልኮ እንደሚያልፍ ወደ ልዩ ዳይመንሽን ውስጥ እየገባየው አሜን ወደ ልዩ ዳይመንሽን አስገባለሁ አለ አሜን እግዚአብሔር እንዲህ አለ አሜን ከዛሬ ጀምሮ በዛሬ ቀን በዚህ በሆሳና ከተማ ላይ አምልኮ ያደረገ ነው አዎ ከዚህ ቀን ጀምሮ አለ ስሜን አዝና እኔ አገናለሁ አለ አሜን ታሪክ ይቀይራለሁ አለ አሜን አይተም ማታውቁ ዛሬ አደርጋለሁ አለ አሜን አሁን ባንተ ክብር ይጀምራለሁ አለ አሜን እሺ ቁምና ኢየሱስ ወልዘነ ኢየሱስ ድገማውን ኢየሱስ እንዲበል አ ምድር ሆይ ስሚ ምድር ሆይ ስሚ እናንተ ሰዎች ስሙኝ እናንተ ሰዎች ስሙኝ እኔ ከዚህ በኋላ እኔ ከዚህ በኋላ ከትላንትና ባለፈ ክብር ከትላንትና ባለፈ ክብር እገለጣለሁ እገለጣለሁ በቃል ግልጠት በቃል ግልጠት በምስጢራዊ ብዛት በምስጢራዊ ብዛት በትንቢት ኃይል በትንቢት ኃይል ዘልቄ እሄዳለሁ ዘልቄ እሄዳለሁ ከዚህ በኋላ ከዚህ በኋላ ምንም ነገር ምንም ነገር አይሰወርብኝም አይሰወርብኝም ይሁንልኝ በኢየሱስ አሜን አባቴ ጌታ ክብር አንተ ውረድስ በዛው ጌታ ክብር ውረድልኝ ጌታ ክብር ውረድና ሄድልኝ ሶጋ እዛ ጥግ ጃላ ባታ ተቀበልስ ወርዚ አው ወርዚ እሱ ያዘልኝ ያዘልኝ የእግዚአብሔር ሰው እዩ አቤት አባቴ እሱ ከኛ ጋር ነው የሚያገለግለው አሜን ማይክ ይዛላ ማይክ ያውለ አሜን አንተ ማለት ያውለ ቤተሰብ የተውክ ዘመድ የተውክ የራሲ ማትፈልግ ትዳር ማትል ልጅ ማትል ወንድሞቼ ማትል እህቶቼ ማትል 1 2 3 4 5 6 7 8 9 10 11 12 ስንት ቤተሰብ አላችሁ 12 ኢየሱስ ይባረክ እህ አባቴ እሺ አንተ እንደሱ ስትል እኔ ምን ያለው በመንፈሴ አንተ እዚህ ጉባኤ ላይ መጣህ እንጂ በጣም ትላልቅ መድረኮችን መታገለግል ሰው ነህ እውነት ውሸት ባይ ዘ ዌይ ከዚህ ጉባኤ ውስጥ በትንሹ 80% አንተ ላይ ያቃል አሜን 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 እውነት ነው ቸማሲካ በቃል ታገለግላለህ ሬባካቦሲያ በኃይል ታገለግላለህ ሻማሲ ነው ትንቢት አይደለም እየተናገርካለሁ ያለውን ነገር ነው እየተናገርካለሁ አሜን አሜን አገልጋይ ነህ አዎ አገልጋይ ነህ አዎ ኢየሱስ ይባረክ አሜን ከጥቂት ጊዜ በኋላ ግን ምንም ህይወትን ኑሮ ምናምን ነገር ድብልቅልቅ ብሎብሃል አዎ ስፔሻሊ አባቴንና እኛ መንፈሳዊ ልጆቹን ስታይ ቸማሲካ በጣም ነው የምቀነው ቸማሲ እውነት ውሸት እውነት ነው አንተ የምትፈልገው ይሄንን በስም እየጠሩ ማገልገል መቼ ነው መጀመር? ቆይ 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 እዩ ወይ አባቴ እሱም ብቻ አይደለም ካልቀረም አትኖ በማይመጥኖ በገጠር ቦታ ቁጭ ያለው ወንድሙን አምጣልኝ እሺ ወንድሙን ማካቲ አምራቶ ሄጃለሁ ያለበት ቦታ ላይ አንድ ሰው አገኘው ማን ነው ያንተን ወንድም ወንጌላዊ ሙሴ አው አው ማን ነው ስሙ ሙሴ ስካላቹ ወደ ላይ ከረጋስ ሙሲቦላ ተቆባይ ሞላ ቢሳካባ ኢሳና አረና አላጎም ሙስካላ ጨዋታቹ ወልታቹ ሰማ ደመና ቢታጣይ ሸለቆ ቢሞላ ባይ ሞላ ሃሌሉያ አሜን እግዚአብሔር እንደዚህ ይለኛል እዚህ ጉባኤ ላይ ዛሬ ማለዳ በትንቢት ኃይል የሚገለጡ ብዙ ብላቴናዎችን ይቀባሉዋል አሜን አተዝለልና አሜን ብለው ሰልባክ አሜን ሂድልኝ ዘጋ ጌች እዛ ሱፍ የለበሰው ሰውዬ ጋር ለብራሃን ነሽ ከማንታ አንይ ናተን ተውቃለን
አሜን። አንዴ እናንተን ተዋውቃለን? አንተ ዋውቅ። ፈጽሞሽ ላንተ ማውቅ አልችልም። አዎ። ወላይታ ሶዶ ከተማ ገብቼ በትላልቅ የስልጣን ቦታዎች ላይ ስሰራየው። አሜን። ነገር ግን እግዚአብሔር እንደዚህ ይላል፣ ከዚች ማይክሮ ሰከንድ ጀምሮ የሐዋርያነትን ቅባት አንተ ላይ አስቀምጣለሁ አለ ጌታ። አሜን። እስቲ አሜን በል እስቲ። አሜን። በትላልቅ የስራ ቦታዎች ላይ ሰርታል? አው ሰርቻለሁ። እርካታ የለህም? የለም። አሁን እዚህ ድረስ ስመጣ ራሱ እግዚአብሔር ወይ አይኖቼን ክፈት ነው። ኡነቲ ነው የመጣበት ዓላማ። ኡነቲ ነው እግዚአብሔር እንደዚህ ያለኝ፣ እስከዛሬ የነበረውን የአንተን ድካም ሳልቆጥር ዛሬ እኔ ኪዳኔ ላንተ አድሳለሁ አለ ጌታ። አሜን። እሺ ባረክ። አሁን በዚህ ሰዓት አንድ መልአክ የሆነ ፖስታ ይዞልኝ መጥቷል። አሜን። የሆነ ፖስታ ይዞልኝ መጥቷል። አሜን። ወርቃማ ፖስታ ነው የማየው። አሜን። ወርቃማ ፖስታ። አሜን። ስጠው አለኝ። ምንድነው ስል ከፍቼ ያየሁት ውስጡን ሳየው ተአምራቶች፣ ኃይሎች፣ ልዩ የሆነ ጥበብ የተሞላበት ነው። አሜን። ገለበጥኩትና ጀርባው ላይ ለማን ይላል? ለኢያሱ። ኢያሱ። አሜን። ማን ነው ስም? ኢያሱ። አጨብጭብ ለጌታ ክብር ባክ። ሃሌሉያ። ምንድነው እላይ ዳዴ? አቤት። በጣም ብዙ ስሞች ይያየው ነው፣ የትኛውን እንደመጠራ አላቅም። አባይነ እዚህ ጋር አባይነ ና ና እስቲ በዛ ጋር አባይነ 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 ማነው ስም? አባይነ አባይነ አበራ። አዎ። ማነው ስም? አበራ አበራ። ቆይ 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 እስቲ ቆይ። አንዴ ኢየሱስ ይበልሳን። ኢየሱስ ድገሙስቲ። ኢየሱስ ድገሙስቲ። ኢየሱስ አባይነ እግዚአብሔር እንዲህ ይላል፣ አባት ጠንቀይ ነው። አዎ። እናትም ጠንቀይ ናት። አዎ። ወታደወይ አባቴ አባቴ አባቱ ብቻ አባቱ ብቻ አይደለም። 1970 ዓመተ ምህረት ገብቼ የእሱን አያት ሙላቱን አየሁት። እሺ። ሙላቱ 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 አባቱ እሱም ጠንቋይ ነው። አዎ። የእሱን ቅድመ አያት ደግሞ ስሜን አየሁት። እሱም ጠንቋይ ነው። የሱን ቅድመ አያት አየሁትኝ አለና እሱም ጠንቋይ ነው። ከሰባት ቤት ነው ሲወርድ የመጣው። እግዚአብሔር ዛሬ ሰበርኩታ። ወረራ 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 ባሪያዎች ወይን ቤት ተጠለው ሲጀምሩ ወደይ ቆስቀሱ ስለበለው የወይን ወይን መሰረት አናውጠው ተገኝተዋለ ስራ በበተው ሃሌሉያ! የእግዚአብሔር ሰው አባቴ አንተ ስመኛ። እሺ ግባ ወደ ያውሌ ግባና የሱ እይት አለች። አዎ። እቺ ያውሌ እያትና 666 ማሳያ አላት። እንዴ ደነቀች ደነቀች ደነቀች። ወንታ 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 ወመት ግርማውን አይቼ ልቤ ተሸንፏል ልቤ ተሸንፏል። አባቴ ቆይ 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 ቆይ። እሺ ከዚህ አንተ ልውሰድ። እሺ ወደ አባሳ አላስገባም። አሜን። ፖሊስ ሆኖ እያገለገለ ያለ ሰው አለ። አዎ። በወንጌል ያገለግላል። አዎ። በመንግስትም ያገለግላል። አዎ። ብርቱ ጆሮ የእግዚአብሔር ሰው ነው። ኤ ማነው ስሙ? ኢየሱስ ይባረክ። አክሊሉ ወሰደኝ። አዋሳ ገባሁኝ። አክሊሉ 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 ክብር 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 መናለቢያ ይለኛ ሰው ነው እዩ ፈለበል የሱ ጨርስልኝ። ይኸውልህ እኔ የምልህ ወደ አገሩ ግባ እስቲ። ለቤሬንጎ ሳንጋንዳያ እግዚአብሔር ወደ አገርህ አስገባኝ። አንተ ላይ ፈውስ እጅግ በጣም ተቀምጦብሃል። አዎ። እጅግ በጣም አዎ። ነገር ግን መገለጥ አልቻልክም። አዎ። 2000 ዓመተ ምህረት ሄድኩኝ። 2005 ዓመተ ምህረት ተሰራው የነበረውን የንግድ ስራ አየሁኝ። አዎ። ከስራህ ከእግዚአብሔር ክብር የተነሳ ተውከው። አዎ። ቤተሰቦች፣ ወንድሞች፣ እህቶች በጣም ብዙ ናቸው። አዎ። አዎ። ኢየሱስ ይባረክ። አዎ። ነገር ግን አንዳቸውንም ተስፋ አታደርግም። አሜን። ተሰራው የነበረውን ስራ ተውከው። ሁለተኛ ደግሞ መውጣት ፈለክ መውጣት አልቻልክም። አዎ። ህይወት ባዶ ሆኗል። አዎ። አሁን አንተ እዚህ ስትመጣ ኢቭን የመጣበትን ሁኔታ ሳይው በጣም የሚያስጠላ ነው። ነገር ግን እግዚአብሔር እዚህ ቅባት እንደሚያገኝ ታውቃለህ። አዎ። ወደ ኢትዮጵያ ንግድ ባንክ አካውንት ቁጥር 1025 099 72 60 62 ገባውና
በቀሪ ሂሳቡ ላይ የማየው እግዚአብሔር ሰው ስንት ነው? 525 ብር አያለሁኝ። እውነት ነው 525 ብር። እንታይ መጣ ጭብጨባ ጥወታችሁ ይሰማ። ሃሌሉያ ሃሌሉያ። ያውሊ አባይኔ አባይኔ እንዲህ በል እኔ ያለው በል እኔ ያለው በዳውሮ ዙሪያ ከየት ነው የመጣው? ከዳውሮ ነው። ከዚህ በኋላ መርገም አይሰራም በል መርገም አይሰራም በል መርገም አይሰራም። ደስ ያለ ሰው እጅ ያወዛወዛ። ደስ ያለ ሰው ኢየሱስ ያድናል። እግዚአብሔርን ደስ ያለኝ። እሺ ጸሎትን ሰምቻለሁ። አሜን አሜን። ጸሎትን ሰምቻለሁ። አሜን። እኔ አንተን ቡካ ይቻለሁ እንዴ? እኔ አንተን ቡካ ይቻለሁ። እንተዋወቃለን? አንድ ተዋወቀ ፈጽሞ። አዎ። እኔ ግን ምንድነው ማየው በ2010 ዓመተ ምህረት ለጌታ ፍት ቁጭ ብለ አባቴ እግዚአብሔር ሆይ በነብይ እስራኤል ዳንሳ በኩል አልፈ ቀባኝ ከልጆቹ እንደ አንዱ አያድርገኝ ንገረው ነው ያልከው። ከልጆቹ እንደ አንዱ እንዲያደርገኝ ንገረው ብለሃል። ማየው እንደውም ከምሽቱ 5 ሰዓት ተኩል ላይ ቤት ቁጭ ብለህ ስጽፍ ነው። ማስታወሻ አለኝ። የት ነው? ቤት እየ ነው መጣሁት። ቤት? አዎ። እኔ ማደምር ማስታወሻ አይቻለሁ። አላየህም? ላምጣው? አዎ። እኔ ናታን ተወቅም። አዎ። በጌታ ታታታታ ኮላ ሮጄነ ተከ ጉባኤ ለጌታ ክብር ያመጣስ። ደስ ያለ ሶስ እ እ እግዚአብሔር ሰው እዩ ወይ አባቴ ካለ በጣምጣልኝ አምጣልኝ በእና የት ነው ያለው? አውጣ ያውል ቃል አውጣ። ተዝም ብለህ ቃል አውጣ። በጌታ በኢየሱስ ክርስቶስ ስም አዛለው እቤት የተቀመጠውን ደብዳቤ አሁን በመልኮታዊ ጣልቃ ገብነት ወደዚህ ስልክ ጠርቼዋለሁ። አሜን። ና ሮጠና ዞረና ቶታ ታ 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 ኢየሱስ ይባረክ። ይሄ ማን ደብዳቤ ነው? እኔ ነኝ ታምኩት ጥፋና የፈረምኩት እንን። አው ይሄ ደብዳቤ እኔ ጋር ሊመጣ ይችላል? አመጣ አይደለም እንዴ? ምንድነው የእግዚአብሔር ሰው አመጣ አይደለም እንዴ? ደስ ያለ ሰው ስለ ጌታ ክብር ያመጣሴ። ጌታ ይባረክ። ጌታ ይክበር። ወደላይ ከሙዚቃው ጋር ከብ ከዚች ማይክሮሰከንድ ጀምሮ እናገራለሁኝ። እሺ አንተ እግዚአብሔር በምድሪቷ ላይ በትንቢትና በቃል ሙላት የሚገልጥ ሰው ነህ። አሜን። እግዚአብሔር እንደዚህ አለኝ፣ በጣም የጸሎት ሰው ነህ አለኝ። ነገር ግን ከዚህ በኋላ ቢያንስ በትንሹ 6 ሰዓት መጸለይ እስክትችል ድረስ እግዚአብሔር አቅምን ሲያበረታ ያለውኝ። አሜን። ለምድር መፍትሄ ያደርጋለሁ። አሜን። በስም የጠራ እግዚአብሔር እንደዚህ ይላል፣ ከዚህ ጉባኤ ዛሬ አይናቸው ከሚከፈቱ 1200 ወጣቶች መካከል አንደኛው አንተ ነህ። አሜን። አይንን ክፈት እስቲ። እኔ ነኝ። ይሄ መንፈስ በኢየሱስ ስም ያገኘህ